ቲክቶክ አካውንታችን መጠለፉና አለመጠለፉን እንዴት ማወቅ እንችላለን? በጣም በቀላል መንገድ እናያለን ማለት ነው። ሁላችንም ወደ ቲክቶካችን ጋር እንገባለን። ቲክቶካችን ጋር ከገባን በኋላ ፕሮፋይል የሚለውን አንድ እንጫነዋለን። ከተጫነ በኋላ ከላይ እንደምታዩት ሶስት ሰረዙን አንድ እንጫናለን። እንደተጫነው ሴቲንግ ኤንድ ፕራይቬሲ የሚለውን አንድ እንጫናለን። ከተጫነ በኋላ ይሁን ሴኩሪቲ የሚለውን እንጫናለን። ከዛ እዚህ ጋር እንደምታዩ ማኔጅ ዲቫይስ የሚለውን አንድ እንጫናለን ማለት ነው። እንደተጫነው ይሁን እንደዚህ ያመጣልናል ማለት ነው። እንደምትወጣው ስልካችን አሁን በምን ስልክ እንደተጠለፈና እንዳልተጠለፈ ያመጣልናል። ለምሳሌ አሁን የኔ ስልክ ላሳያችሁ። ከላይ እንደምታዩ ሳምሰንግ ጋላክሲ M02S የሚለው የኔ የምጠቀምበት ስልክ ነው። እዚህ ጋር ደግሞ ጎግል ክሮም አለ፣ ዋዊ የሚል አለ። አሁን እነዚህ እኔ አልጠቀምባቸውም፣ የምጠቀመው ሳምሰንግ ጋላክሲ ብቻ ነው። ስለሆነ አሁን በእነዚህ ተጠልፏል ማለት ነው። ስለተጠለፈ እንዴት ሪሙቭ እንደምናደርገው ላሳያችሁ። እዚሽ ጋር እንደምታዩት ክሮም የሚለውን እዚህ ጋር የድሌት ምልክት በቀኝ በኩል ጋር ያለውን አንድ ይጫናለን፣ ሪሙቭ እንለዋለን። ሪሙቭ ሆኖልናል። ድጋሚ ዋዌ ሌላም አለ፣ እንደዚህ እንጫነውና ሪሙቭ እንለዋለን። እንደገና ዋዌ ያለ ሪሙቭ። እንደምታዩት አሁን እዚች ጋር ሳምሰንግ ጋላክሲ ብቻ ነው ያለው፣ የምጠቀምበት ስልክ ብቻ ነው ያለው ማለት ነው። እንደምታዩት እንደዚህ እያደረግን ሁላችንም በጣም በቀላል መንገድ ሪሙቭ ማድረግ እንችላለን ማለት ነው። ስለሆነ አንዴ ላሳያችሁ ልመለስና ሁላችንም ፕሮፋይላችን ጋር ከላይ እንደምታዩት ሶስት ነሰረዙ እንጫናለን፣ ሴቲንግ ፕራይቬሲ፣ ከዛ እዚች ጋር ሴኩሪቲ የሚለውን እንጫናለን። እንደምታዩት ማኔጅ ዲቫይስ የሚለውን እንጫናለን። ሰርች እያደረገልኝ ነው፣ እዩት። እንደምታዩት ያውና የምጠቀምበት ስልክ ነው ያለው ማለት ነው። እንደዚህ በቀላል መንገድ ሁላችሁ ቲክቶካችሁ መጠለፍ አለመጠለፉ ማወቅ ትችላላችሁ ማለት ነው። ሁልጊዜ እንደዚህ ጠቃሚ መረጃ እንዲደርሳችሁ ላይክ እና ሰብስክራይብ ማድረጋችሁ እንዳረሱ፣ ሰብስክራይብ ስታደርጉ የደውሉ ምልክት ኦል ማድረጋችሁ እንዳረሱ። በቀጣይ ምን አይነት ቪዲዮ ልስራ ኮሜንት ላይ አስቀምጡልኝ።